በቅድሚያ አንዴ እንደማመት አንዴ እንደማመት አንዴ እንደማመት አንዴ እንደማመት በቅድሚያ 29 አመታት በኋላ ለዚህ ምድር ያበቃኝ ፈጣሪ አምላክ ይመስገን አቦ በጀግንነት ተጋድሎ ታሪክ ከቅድማ አያቶች አያቶች ጀምሮ ውድና መተካከል የነበሩትን ጀግኖች አርበኞች ኢትዮጵያውያን ለከፈሉት መስዋዕትነት እስከዛሬ የተጎናጸፍነው ነጻነት መሰረታችን በመሆናቸው በቅድሚያ ላለፉት 29 አመታት ጠብቆን ለሀገራችን ላበቃው የኢትዮጵያ አምላክ ምስጋና ይግባው። አሜን። በተጨማሪ ለኢትዮጵያ አንድነትና ለሉዓላዊነት ውድና መተካ የሌለውን ህይወታቸው ሲከፍሉ የቆዩት ከቅድም ቅድማያቸው ጀምሮ እና እስከ የትውልዱ በወር ተረኝነት የተከፈሉት መስዋዕትነቶች ይህን መስዋዕት ከፍለው የወደቁ ሰማዕታት ለአንድ ደቂቃ የልና ጸሎት እንድናደርግ ጠይቃለሁ። አሜን። እሺ እናመሰግናለን። እንግዲህ እንደምታውቁት ለምስጋናችሁ ወደር የሌለው ቃል ስለሌለኝ እግዚአብሔር ውለታችሁን ይክፈል ነው የሚለው። በተጨማሪ የኢትዮጵያ አንድነት እና ሉዓላዊነት የተጠበቀው በቅድማ አያቶቻችን ገድል በሚያልፍ ህይወት የማያልፍ ታሪክ የተሰራበት ገድል በመሆኑ ከነዚህም ገድሎች አካባቢዎች የኢትዮጵያ አርበኞች መረማመጃ መግቢያና መውጫ በር ከሆኑት ጋምቤላ አንዷ ነች። የጋምቤላ ክልል የኢትዮጵያ ህዝብ መታደጊያ እንጂ የኢትዮጵያ ጠላቶች የፈነጩበት ወቅት አልነበረም። በመሆኑም የኢትዮጵያ አንድነት አርበኞች ግንባር ለአንድ ሀገር ለአንድ ህዝብ ለአንድ ሰንደቅ ዓላማና ለአንድ የጋራ ድል የሚያደርገውን ተጋድሎ የእናንተን ነባራዊ ታሪክ መሰረት ያደረገ ነው። በመሆኑም በሚዘጋጁት አጋጣሚዎች ተመልሰን ስለምንገናኝ ዛሬ ላደረጋችሁት አቀባበል እጅግ የተሰማኝን ደስታ በራሴና በኢትዮጵያ አንድነት አርበኞች እንደዚሁም በጓዶቼ ስም የከበረ ምስጋና እንድትቀበሉልኝ በታላቅ ትህትና ጠይቃለሁ። ሰልፍ የጀግና ድል የእግዚአብሔር ነው። ኢትዮጵያ ለዘላለም ትኖራለች። እናመሰግናለን። እናሸንፋለን።